ለማህበር ቤት ተመዝጋቢዎች ማሳሰቢያ ተሰጠ። በሌላ በኩል ደግሞ አዲሱ የብሔራዊ ባንክ ፖሊሲ ግለሰብ ተበዳሪዎችን የሚጎዳ መሆኑ ተገልጿል። ሆኖም አጠቃላይ ውጤቱ ወደ ኢኮኖሚ ውስጥ የሚገባ የገንዘብ መጠንን በመቀነስ የዋጋ ንረትን እንደሚያዳክም ባለሙያዎች ገልጸዋል። ሰላም፣ ይህ አዲስ ቢዝነስ ነው። የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ለማህበር ቤት ተመዝጋቢዎች ማሳሰቢያ መስጠቱን ሰምተናል። ቢሮ በ20/80ና በ40/60 የቤት ልማት ፕሮግራም ተመዝጋቢ ሆነው የቤት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙትን በ70/30 በጋራ ህንፃ መኖሪያ ቤት ህብረት ስራ ማህበር በፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ ሲመዘግብ መቆየቱ ይታወሳል። በዚሁ መሰረትም ቀደም ሲል ተመዝግባችሁ ለተጠባባቂነት እጣ በወጣላችሁ ቅደም ተከተል መሰረት ስማችሁ በማስታወቂያ ላይ የወጣ መሆኑ ይታወቃል። ተመዝጋቢዎችም ከዛሬ ጀምሮ እስከ ሐምሌ 11 2016 ዓ.ም ቅድመ ሁኔታዎችን በማሟላትና ለተመዘገባችሁበት የቤት አይነት የሚከፈለውን የገንዘብ መጠን በቀድሞ የ20/80 ወይም 40/60 ቁጠባ አካውንት ላይ ገቢ በማድረግ ባሉት 7 ተከታታይ የስራ ቀናት ውስጥ ብቻ በቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤትና ህብረት ስራ ማህበራት ዳይሬክቶሬት በመቅረብ ሪፖርት እንድታደርጉ ቢሮ አሳስበዋል። ተመዝጋቢዎች ወደ ቢሮው ሲሄዱ ቅጽ 01ን ከቢሮ በመውሰድ በወረዳ አስሞልቶ መምጣት እንደሚያስፈልግም አስታውቋል። የጋብቻ ሁኔታ ማስረጃ፣ ያገባ ከሆነ የጋብቻ ማስረጃና የትዳር አጋር የታደሰ መታወቂያ፣ ያላገባ ከሆነ ደግሞ 6 ወር ያልሞላው ያላገባ ማስረጃ ኦሪጂናልና ፎቶኮፒውን ማቅረብ ያስፈልጋል ተብሏል። የታደሰ የነዋሪነት መታወቂያ፣ ዳያስፖራ ከሆነ ደግሞ ፓስፖርት ኦሪጂናሉንና ኮፒውን፣ የ20/80 ተመዝጋቢ ከሆነ የምዝገባ ካርድና ፕሪንታውት ኦሪጂናልና ኮፒ፣ የ40/60 ተመዝጋቢ ከሆነ ደግሞ ከኢትዮጵያ ንግድ ባንክ ቤት ተመዝጋቢ መሆኑን የሚገልጽ የምዝገባ ማስረጃ ማቅረብ ያስፈልጋል ተብሏል። የባንክ ደብተር ፎቶ ባለበትና የመጨረሻ ገቢ በተደረገበት ገጽ በኩል ኮፒ ተደርጎ ኦሪጂናልና ፎቶኮፒው እንዲቀርብ፣ የባንክ ስቴትመንትን በተመሳሳይ መልኩ ኦሪጂናልና ፎቶኮፒ፣ እንዲሁም ደግሞ ተወካይ ከሆነ የውክልናውን ዋናውንና ፎቶኮፒውን አሟልተው እንዲመጡ የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ አሳስበዋል። ቢሮ ስለ አዲስ የማህበር ቤት ምዝገባ ምንም ያለው ነገር የለም። በሌላ በኩል ደግሞ አዲሱ የብሔራዊ ባንክ ፖሊሲ ግለሰብ ተበዳሪዎችን የሚጎዳ መሆኑ ተገልጿል። ሆኖም አጠቃላይ ውጤቱ ወደ ኢኮኖሚ ውስጥ የሚገባ የገንዘብ መጠንን በመቀነስ የዋጋ ንረትን እንደሚያዳክም የኢኮኖሚ ባለሙያዎች ገልጸዋል። የኢትዮጵያ ብሔራዊ ባንክ በወለድ ተመን ላይ ወደ ተመሰረተ የፖሊሲ ማዕቀፍ ያሸጋግረኛል ያለውን አዲስ የገንዘብ ፖሊሲ ይፋ ማድረጉ ይታወቃል። የገንዘብ ፖሊሲው በዋናነት በባንኮች መካከል የሚደረግ የገንዘብ ግብይትን በመቆጣጠር የዋጋ ንረትን ለመከላከል ያለመ መሆኑ ተመላክቷል። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ለማሸጋገርና ፖሊሲውን ለማስፈጸም የሚተገብራቸውን ስልቶች ይፋ አድርጓል። ከነዚህም መካከል የመጀመሪያውና ዋናው አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ወይም የፖሊሲ ተመን የሚተገብር መሆኑ ነው። ይህ ፖሊሲ ነክ የወለድ ምጣኔ የዋጋ ንረትንና የገንዘብ ሁኔታን በማየት እንደ ሁኔታው ከፍ ወይም ዝቅ ሊል እንደሚችል ያስታወቀው የኢትዮጵያ ብሔራዊ ባንክ ለመጀመሪያ ጊዜ የፖሊሲ ነክ ወለድ 15% እንደሚሆን ይፋ አድርጓል። ይህ 15% የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ መሆኑን ገልጿል። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚበዳደሩት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን
ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20 በመቶ ከሚደርስ ወለድ ያነሰ መሆኑን አስታውቋል። ይህ የፖሊሲ ነክ የወለድ ምጣኔ በባንኮች መካከል የሚደረግ የገንዘብ ግብይትን ብቻ እንደሚመለከት ያስታወቀው ብሔራዊ ባንክ ይህ ፖሊሲ ነክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን እንደማይመለከት አስረድቷል። በመሆኑም ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ ብሏል። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛው የ7 በመቶ ወለድ በዚህ በብሔራዊ ባንክ የገንዘብ ፖሊሲ ነክ የወለድ ምጣኔ ምክንያት ለውጥ የማይደረግበት መሆኑን ገልጿል። ስለሆነም የፖሊሲ ነክ የገንዘብ ምጣኔው በባንኮች መካከል የሚደረግ የገንዘብ ግብይት ወይም እርስ በርስ በሚበዳደሩበት ጊዜ የሚያስከፍሉትን ወለድ አማካይ ምጣኔ ለመወሰን ያለመ መሆኑ ታውቋል። ይህንንም ለማስፈጸምና ለመቆጣጠር የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየሁለት ሳምንቱ እንደሚያካሂድ ገልጿል። የዚህ ጨረታ ዓላማም ባንኮች እርስ በርስ በሚያደርጉት ግብይት ላይ የሚያስከፍሉት የወለድ መጠን ብሔራዊ ባንክ ካስቀመጠው 15 በመቶ ፖሊሲ ነክ የወለድ ምጣኔ በከፍተኛ ደረጃ እንዳይቀንስ ወይም እንዳይጨምር ለማረጋገጥና ለመቆጣጠር ነው። ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለው መሆኑም ታውቋል። እነዚህ ብሔራዊ ባንክ ከባንኮች ጋር የሚያደርጋቸው ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ እምብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው ብሏል። በዚህም መሰረት በባንክ ስርዓት ውስጥ ያለ አግባብ የተከማቸ የገንዘብ መጠን ኖሮ የባንክ ለባንክ የገንዘብ ገበያ ተመኑን ከማዕከላዊ ባንኩ ፖሊሲ ነክ የወለድ ምጣኔ በእጅጉ እንዲቀንስ የሚያደርግ ከሆነ ብሔራዊ ባንክ ጨረታ በማውጣት በባንክ ስርዓት ውስጥ የተከማቸውን ትርፍ ገንዘብ የሚሰበስብ ይሆናል። በተመሳሳይ በአጠቃላይ የባንክ ስርዓት ውስጥ የገንዘብ እጥረት ሲያጋጥምና የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ተመን ከፍ ያለ እንደሆነ ብሔራዊ ባንክ ለባንኮች ተጨማሪ ገንዘብ ለማቅረብ ይህንኑ ጨረታ እንደሚጠቀም አስታውቋል። ከዚህ በተጨማሪ ይፋ በተደረገው አዲሱ የገንዘብ ፖሊሲ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት የሚሰጥ ሲሆን እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው መሆኑን አስታውቋል። ለእነዚህ የአንድ ቀን የብድር ተቀማጭ ገንዘብ የማቅረብ አገልግሎቶች የሚሰጠውም ከብሔራዊ ባንክ የፖሊሲ ተመን 3 በመቶ በማስፈለጥ ወይም በማሳነስ እንደሚሆን ትላንት የወጣው የባንኩ አዲሱ የገንዘብ ፖሊሲ አመላክቷል። ባንኩ አዲሱን ፖሊሲ ለማስፈጸም ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክ ግብይት ስርዓት አልምቶ መጨረሱንና በቅርቡም ወደ ስራ እንደሚያስገባ አስታውቋል። ይህ የኤሌክትሮኒክ የግብይት ስርዓት በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ለማበደር ወይም ለመገበያየት የሚጠቀሙበት ሲሆን ብሔራዊ ባንክ ደግሞ በባንኮች መካከል የሚደረግ የገንዘብ ግብይት ወይም እርስ በርስ መበዳደር በምን ያህል የወለድ ምጣኔ እንደተፈጸመ በቀላሉ ለማወቅ ያስችለዋል ተብሏል። በመሆኑም የባንኮች የእርስ በርስ የገንዘብ ግብይት የወለድ መጠን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ ጋር የሚቀራረብ መሆኑን ለመከታተል፣ ይህ ካልሆነ ግን ብሔራዊ ባንኩ ሁኔታውን ለማስተካከል ከባንኮች ጋር የግብይት ጨረታን ለመጠቀም ውሳኔ እንዲያሳልፍ እንደሚረዳው አስታውቋል። በአዲሱ ፖሊሲ መሰረት ይተገበራል ተብሎ የተቀመጠው ሌላኛው ነጥብ የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎች በጊዜያዊነት ጥቅም ላይ መዋላቸውን የሚቀጥሉ መሆኑን ነው። በሌላ አነጋገርም አዲሱ የገንዘብ ፖሊሲ ማስተላለፊያ ዘዴዎች ከተጠበቀው በላይ ዝግ ያሉ ከሆኑ ብሔራዊ ባንክ ነባሮቹን ቀጥተኛ የፖሊሲ መሳሪያዎች በተጨማሪነት እንደሚጠቀምባቸውና ወለድ አልባ የባንክ አገልግሎትን በተመለከተ
በተመለከተ የኢትዮጵያ ብሔራዊ ባንክ ወደፊት ውሳኔ የሚሰጥበት ስለመሆኑ ተጠቅሷል። ባንኩ ይህንን የገንዘብ ፖሊሲ ለውጥ ያደረገው የኢትዮጵያ ብሔራዊ ባንክን የገንዘብ ፖሊሲ ማዕቀፍ በማዘመንና አሰራሩን ከዓለም ማዕከላዊ ባንኮች መልካም ተሞክሮዎች ጋር በማጣጣም ረገድ ፋይዳ ያለው ታሪካዊ እርምጃ እንደሆነም ገልጿል። የባንኩም ፖሊሲ ነክ የወለድ ምጣኔ መወሰን፣ ከባንኮች ጋር የግብይት ጨረታ መጀመር፣ የአንድ ቀን የብድርና የተቀማጭ ገንዘብ አገልግሎት ተግባራዊ ማድረግና የባንክ ለባንክ የገበያ ስርዓት ማዘጋጀት ብሔራዊ ባንኩ በስትራቴጂያዊ እቅዱና በባንኩ ማቋቋሚያ አዋጅ መሰረት የተሰጡትን ኃላፊነቶች በአግባቡ ለመወጣት እጅግ አስፈላጊ እርምጃዎች መሆናቸውን አመላክቷል። ከዚህ በተጨማሪ ይፋ የተደረጉት ለውጦች በኢትዮጵያ የማክሮ ኢኮኖሚና በባንክ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ እንደሚረዱ ብሔራዊ ባንኩ በጽኑ እንደሚያምን አስታውቋል። ስለሆነም ሁሉም ባለድርሻ አካላት ለዚህ ለአዲሱ የገንዘብ ፖሊሲ ማዕቀፍ ተግባራዊነትና ውጤታማነት ይተባበሩ ዘንድ ጥሪውንም አስተላልፏል። የኢትዮጵያ ብሔራዊ ባንክ ካለፈው ዓመት ጀምሮ በዋናነት ዝቅተኛና የተረጋጋ የዋጋ ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ ቆይቷል። ይህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው ሲሆን፣ ይህንኑ ለማሳካት ባንኩ ሰፊ ህጋዊ፣ ተቋማዊና ቴክኒካዊ ዝግጅቶችን ማድረጉን አስታውቋል። በተለይም የባንኩ ቀዳሚ ዓላማ ዋጋን ማረጋጋት እንደሆነ በግልጽ አስቀምጧል። ከዚህ በተጨማሪ ከዘመናዊ የማዕከላዊ ባንክ አሰራርና ከፈጣን በገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣሙ የገንዘብ ፖሊሲ መሳሪያዎችን ለመተግበር የአቅም ግንባታ ስራዎች መከናወናቸውን አስታውቋል። የኢኮኖሚ ባለሙያዎች በበኩላቸው ባንኮችና ግለሰብ ተበዳሪዎች በዚህ የገንዘብ ፖሊሲ እንደሚጎዱ፣ ነገር ግን አጠቃላይ ውጤቱ ወደ ኢኮኖሚ ውስጥ የሚገባ የገንዘብ መጠንን በመቀነስ የዋጋ ንረትን እንደሚያዳክም አስረድተዋል። ባለሙያዎቹ እንደሚሉት ከሆነ በዚህ የገንዘብ ፖሊሲ ተጽዕኖ ምክንያት ባንኮች ለግለሰብ የሚያበድሩትን የወለድ መጠን ከፍ ሊያደርጉ እንደሚችሉ፣ ይህ ደግሞ ተበዳሪዎችን እንደሚያሸሽ፣ በአጠቃላይ ውጤቱ ግን የዋጋ ንረቱን ለማረጋጋት እንደሚጠቅም አስረድተዋል። ውድ ቤተሰቦቻችን የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።